ጤና ይስጥልኝ። በተለያየ ቦታ ሆናችሁ ይህ ቻናል ለምትከታተሉ በሙሉ አስፋው ወሌ ነኝ። እንኳን ደህና ቆያችሁኝ ብያለሁ። ዋው! ዛሬ ደስ በሚል ነገር አብረን ጣፋጭ የሆነ ጊዜ እንቆያለን፣ ሁሌም ማለት ነው። ስለዚህ በዛሬው ዕለት ደግሞ ጣፋጭ ነገሮችን ለእናንተ ላካፍላችሁ ተዘጋጅቻለሁ። እናንተ ደግሞ ያገኛችሁትን የወሰዳችሁትን በህይወታችሁ ላይ ተግብራችሁ የተግባሩ ውጤት ሆናችሁ ፍሬውን አፍርታችሁ ማየት ነው የኔ መልካም ምኞቴም ፍላጎቴም ማለት ነው። ስለዚህ ዛሬ ከኔ ጋር የምንቆይበት ርዕስ በጣም ምርጥ ነው፣ በጣም ደስ የሚል ነው። ሁሉም ሰው ቢኖረውና ይህንን ነገር ቢያደርገው እጅግ በጣም ደስ የሚል ነው እና በደንብ ሼር እንደራረጋለን። ከዛ በፊት ግን ለዩቲዩብ ቻናል አዲስ የሆናችሁ ሳብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን ማለት ነው፣ ስለዚህ ለሌሎች ጓደኞቻችሁ ሼር በማድረግ እርስ በርስ ደግሞ ስታዳምጡት ለሁለት ለሶስት ሆናችሁ ብታዳምጡት እመክራለሁ። ለምንድን እመክራችሁ? ትወያዩበታላችሁ፣ ሀሳብ ታነሳላችሁ። እኔ ያየሁበት መንገድ አለ፣ እኔ ሼር ያደረኳችሁ፣ እናንተ ደግሞ በዛ ላይ ተመርኩዛችሁ የበለጠ እንድትመካከሩ እንድትወያዩ በደንብ ሰምታችሁ ብቻችሁ ከሆናችሁ ማለት ያው ብዙ እንትን እንዲህ ስትከራከሩበት ግን አይምሯችሁ ላይ የመቀረጽ ፓወር ስላለው ማለት ነው። ስለዚህ ይሄንን አድርጉላችኋለሁ። ቀጥታ ወደ ስልጠናችን እንሄዳለን። የዛሬው ስልጠና ሁላችሁም ማለት ነው በእውነት በደንብ አዳምጣችሁ ተግብራችሁ ብትኖሩ ደግሞ ደስታን ሳተስፋክሽን የምታገኙበት ነው እና የስልጠናችን ርዕስ አገልግሎት ይላል። አገልግሎት ማለት ለእናንተ ምን ማለት ነው? እስቲ ለአንተ አገልግሎት ማለት ምን ማለት ነው? ለአንቺ አገልግሎት ማለት ምን ማለት ነው? እስቲ ራሳችሁን ጠይቁ። ፖዝ አድርጉትና ለእኔ አገልግሎት ማለት ይሄ ነው እያላችሁ ሊስት አድርጉ፣ ሲጻፉት ለአንተ ምንድን ነው ለአንቺ ምንድን ነው አገልግሎት? መልካም። አገልግሎት ማለት ወደዚህ ምድር የመጣንበት ዓላማ፣ የተወለድንበት ምክንያት፣ ወደዚች ዓለም የመጣንበት ዋና ዓላማችን ለማገልገል ነው የመጣ ነው። የሰው ልጅ ሲያገለግል እሱ ይገለገላል። ሌሎች በሚያገለግልበት ሁኔታ ውስጥ እሱ ደግሞ በውስጥ ይገለገላል ማለት ነው። አገልግሎት ሁላችንም ወደዚህ ምድር ስንመጣ እንድናገለግል ነው። በተሰጠን ጸጋ፣ በተሰጠን ነገር ሁሉ ገንዘብ ባለው በገንዘብ፣ እውቀት ባለው በእውቀቱ፣ እያንዳንዱ ባለን ነገር በሙሉ ማለት ነው እንድናገለግል ነው ወደዚህ ምድር የመጣ ነው። ስለዚህ ራሳችንን በቀጥታ ሳይሆን ሌሎችን በማገልገል ውስጥ የምናገኘው በረከት፣ ለሌሎች በምናተርፈው ወይም ለሌሎች በምንሰጠው በረከት እኛ ራሳችን እናገኘዋለን። ያንን በረከት እጥፍ ሆኖ ወደኛ ይመጣል ማለት ነው። ስጥ ይሰጥሃል ነው አይደል? የምትሰጡት አገልግሎት ነው። የማይታይ አገልግሎት ለእናንተ ይሰጣችኋል። የሚታየውን ነገር ሰጥታችሁ የማይታየው ግን እናንተ ታገኙታላችሁ። ስለዚህ በምናገለግልበት ውስጥ ውስጣችን ሰላም ያገኛል። እስቲ ብዙ ጊዜ ይሄ ኤንጂኦዎችን ወይም የእርዳታ ድርጅቶች ላይ አረጋውያን ሊሆኑ ይችላሉ፣ ሌሎችም ሊሆኑ ይችላሉ። ሄዶ የሚያገለግል ሰው አለ? ባለችው በሰላሳ ቀን አንድ ቀን ሊሆን ይችላል፣ ሁለት ቀን ሊሆን ይችላል፣ በሁለት ወርም አንድ ቀን ሊሆን ይችላል። ያን ስታደርጉ ምን ያህል ውስጣችሁ ሳትስፋይድ ይሆናል መሰላችሁ? በጣም ደስታ ነው የምታገኙት። አገልግሎቱ ያ ስታገለግሉ እዚህ ጋር ማወቅ ያለባቸው ገንዘብ አታገኙበትም፣ ግን ገንዘብ በማታዩት መልኩ ግን ወደ እናንተ ይመጣል። ያለ ክፍያ ነው የምታገለግሉት። አገልግሎት ማለት ክፍያን ፈልገን ሳይሆን ዝም ብለን በፍላጎታችን ተነሳስተን የምናገለግል መሆን መቻል አለበት። ተነሳስተን ከልባችን ሆነን ደስ ብሎን ማለት ነው ማድረግ ያለብን። ያን በምናደርግበት ሰዓት የተሻለ ነገር እኛ እናገኛለን። ወይ ጊዜን አባከንኩ ማለት የለብንም። በምናገለግልበት ሰዓት ለምን ስትሰጡ ነው የሚሰጣችሁ፣ የተፈጥሮ ሕግ ስለሆነ ማለት ነው። ግልጽ ነው። በምንሰጠው ነገር እናገኛለን። ስለዚህ አብዝተን እንስ፣ አብዝተን እናበርክት። አገልግሎታችን ሲሰፋ የሚሰጠን ነገር ሁሉ ይሰፋል ማለት ነው። ስለዚህ ይህን በማገልገላችን የማይታዩ በረከቶች እኛ እዚህ ጋር የሆነ ነገር ስናገለግል ለእኛ ደግሞ ሌላ ሰው ያገለግልልናል። ይሄ እኮ ነው በቃ። እናንተ ምንም ገንዘብ ሳታገኙበት፣ ምንም ጥቅም ሳታገኙበት ስታገለግሉ የእናንተ የሆነውን ደግሞ ሌላ ሰው ያገለግልላ ይሰራላችኋል። ያ ነገር በሌላ መንገድ ይመጣላችኋል ወደ እናንተ።
ስለዚህ አገልግሎትን ስናገለግል ጥቅምን ፈልገን መሆን መቻል የለበትም። ያለምንም ጥቅም ደስ ብሎን ማድረግ ያለብን ከውስጣችን ተነሳስተን ያን ስናደርግ የሚመጣው በረከት ትሩፋት በጣም ከፍተኛ ነው የሚሆነው። ለምን ጥቅምን ፈልገን አይደለም ያገለግልን ያለነው። ጥቅምን ፈልገን ከሆነ ያ አገልግሎት አይባልም፣ ክፍያ በክፍያ ነው የሰራሁት ነው የሚባለው። ግልጽ ነው ሐሳቤ? ስለዚህ በመታገለግሉበት ሰዓት ለእናንተ የማይታይ አገልግሎት ለእናንተም ሌሎች አካላቶች በተፈጥሯዊ መንገድ ለእናንተም እናንተን ያገለግሏችኋል ማለት ነው። ያ የማይታይ ሊሆን ይችላል ግን እየተገለገላችሁ ነው እናንተም ማለት ነው። ስለዚህ ይሄን በደንብ ማወቅ ያስፈልጋል። በጣም በጣም አስፈላጊ ስለሆነ ያው አገልግሎት ላይ ስናስብ የመዝራትና የማጨድና ህግ ነው እዚህ ጋር የሚተገበረው ማለት ነው። የተፈጥሮን ህግ ማለት ነው። እናንተ የሆነ ነገር ስታገለግሉ ሌላ ሰው ደግሞ እናንተን ያገለግላቸዋል። እናንተ በምትሰሩት ስራ በቅንነት እዛ ጋር ስታገለግሉ ሌላውን የእናንተን ደግሞ እናንተም ሌላ የምትፈልጉት ነገር ሊኖር ይችላል። ያ ሰው ሌላ ቦታ ላይ እናንተን ያገለግላቸዋል። ያልጠበቃችሁት ነገር ይፈጠራል ከፊታችሁ፣ በጎ የሆነውን ነገር ስታደርጉ ማለት ነው። ስለዚህ እለት እለት በምናደርገው ነገር ሁሉ በጎውን ነገር እየዘራን ነው መሄድ ያለብን። ከልባችን በንጹህ ልብ ነው ደግሞ መደረግ ያለበት። ደስ ብሎን ውስጣችን ፈካ ብሎ ደስታ ተሰምቶት ነው መደረግ ያለበት ማለት ነው። መልሶ እንዲከፈለን ሳይሆን ከልባችን ሆነን ምንም አምስት ሳንቲም ሳንፈልግበት ሳንጠብቅበት ነው ማድረግ ያለብን። አገልግሎት መስጠት ማለት አንድ ጊዜ የሚሰራ ስራ አይደለም፣ በቀጣይነት የምንሰራው ማለት ነው። አንድ ጊዜ ብቻ አድርገን የምንተው ሳይሆን ሁልጊዜ የሚደረግ በዛ ውስጥ የምታገኙት በረከት ብዙ ስለሆነ ማለት ነው። ስለዚህ ይህንን በደንብ አድርጋችሁ ልታቁትና ልትይዙት ይገባል። በሌላ አካል የተሰጠ ስራ ሳይሆን የአኗኗር ዘይቤያችን እናድርገው። የሆነ አለቃ ከላይ አዞን ሳይሆን ራሳችን ፈልገን ማለት ነው ተነስተን፣ ማንም ሳያስገድደን ማንም ሳይጫነን ከልባችን ሆነን ተነስተን የምናደርገው ነገር መሆን ያለበት የኑሯችን አንዱ አካል። በቃ በትንሽ ነገር ጀምሩ። ትልቁን ብዙ ጊዜ የምንቸገረው ትልቁን አገልግሎት ለመስጠት ነው። ያ መሆን የለበትም። ከትንሽን ጀምሮ በትንሹ ማለት ነው። ስለዚህ ሰጥቶ የመቀበል እንጂ ተቀብሎ የመስጠት አይደለም አገልግሎት ማለት። እናንተ ትሰጣላችሁ ትቀበላላችሁ በማታውቁት መንገድ። የአገልግሎት ትርጉሙ ይሄ ነው። ትሰጣላችሁ ግን አትጠብቁም። የምትጠብቁ ከሆነ ያ አገልግሎት አይደለም። ለምሳሌ የሆነ ነገር ሰርታችሁ ብር የምትጠብቁ ከሆነ እንዲሰጣችሁ ከሆነ ያ አይደለም። ያ ገንዘብ ከፍሏችሁ ነው የሰራችሁት ስራ ነው ያ። አገልግሎት ከሆነ ግን በንጹህ ልባችሁ ሆናችሁ ያላችሁን እውቀት የተለያየ ነገር ሊሆን ይችላል ብቻ ያንን ነገር በማረጋችሁ ለሰዎች ትደርሳላችሁ። ያ ደግሞ ፈጣሪ በሌላ መንገድ ለእናንተ ይከፍላችኋል። አያችሁ? ያ ነው ማየት ያለባችሁ። ያ ትልቅ በረከት ስለሆነ ያ ትልቅ ትሩፋት ስላለው ማለት ነው። ተቀብሎ ሰጥቶ የመቀበል ሳይሆን ምንድን ነው? ተቀብሎ የመስጠት ነው። ህግ ነው። በቃ ትቀበላላችሁ፣ እናንተ ትሰጣላችሁ፣ ገዛ ግን ታገኛላችሁ በሌላ መንገድ። ይህንን ነው የአገልግሎት ትልቁ ቁልፍ ማለት ነው። እስቲ ብዙ ሰዎች እዩዋቸው፣ ምንም ጥቅም ሳያገኙ የሚያገለግሉ አሉ። በጣም ብዙ ሰዎች ነዲያንን የሚመግቡ አሉ። ጥቅም አግኝተው አይደለም ግን ጥቅሙ ያውቁታል፣ ከየት እንደሆነ ያውቁታል ጥቅሙ። አስቡት፣ እነ መቄዶንያን አስቧቸው፣ አበበች ጎበናን አስቧት፣ እናታችን። በጣም ብዙዎች ማለት ነው ያገለግላሉ። በዛ ውስጥ ያለውን በረከት ስለሚያውቁት ነው። ገንዘብ ተርፏቸው አይደለም፣ ሀብታም ስለሆኑ አይደለም፣ የአገልግሎትን ጥቅም ስለገባቸው ነው። ብዙ ጊዜ በአገልግሎት ስንሆን እንቅፋት ሊኖር ይችላል፣ ስማችን ሊጠፋ ይጥፋ። እኛ ግን ከልባችን ሆነን እስከሰራ ነው ድረስ ሰው የፈለገው ያወራ። ሰው በነገራችን ላይ ብታደርጉም ያወራል፣ ባታደርጉም ያወራል። ስለዚህ የቱንም አድርገው ያውሩ፣ ስራ ያውጣቸው ያውሩ። አንተ ግን ውስጥ የምታውቀው አንተ ስለሆን ደስ እያለ አድርግ። የምታገኘው ትሩፋት ያ ስለሆነ ማለት ነው። ይህንን በደንብ ልናውቀው ይገባል ማለት ነው። ስለዚህ አገልግሎትን ስናይ ሰብዕናችን ምን ያህል ነው፣ ምን ያህል ዋጋ አለው። ለዋጋ ነው የምንሰራው እዛ ጋ ቫሊዩ፣ ጥቅም ፍለጋ ሳይሆን ዋጋችንን ለማሳደግ በፈጣሪ ዘንድ ነጥብ ለማስቀመጥ
ምን ሰራ ስትባል የምትጠየቅበት ሳል መልሶ እዚህ ጋር አለ ምን አደረክ ወደዚህ ምድር መጣ ስትባል ይው መልሶ እዚህ ጋር ነው ያለው ማገልገል መቻል አለብን መስጠት ጊዜያችንን መስጠት ሊሆን ይችላል ዕውቀታችንን ገንዘባችንን ቁሳቁስ ነገሮችን ሊሆን ይችላል ምግብ ለሌሎች ምግብ ማብላት ሊሆን ይችላል ሌላም ሌላም ነገር ያለንን ነገር ብቻ በአጠቃላይ በምንም አይተመን ያለንን ነገር በማድረግ የምናተርፈው ትርፍ ነው የምንደሰትበት ደግሞ የምታገኙን ደስታ እኮ በጣም ሃይ ነው በጣም ደስ የሚል ስሜት ነው የሚኖረው እኮ ይሄንን ነው ማድረግ ያለብን በጣም ትልቅ ዋጋ ስላለው ሰዎች ዋጋ የሚያጥፉብን ቢሆን ኖሮ ምን ይሰማናል እስቲ በዙሪያችን ያለ ሰዎች ለኛ አንድ አስፋው ይሄን አላጣውጣ ማንተ ባክ አንተማ እንዲነ ብሎ የሚለጥፉብን ቢሆን ኖሮ የሰው ልጅ በገንዘብ ይተመናል በመጀመሪያ ደረጃ አይተመንም እኮ አንተ ከገንዘብ በላይ ነህ አንቺ ከገንዘብ በላይ ነሽ ይፈልግ ኢን ቢሊየንስ ትሪሊየንስ ገንዘብ ቢደረደር አንተን አይመጥነህም አንተ ከዛ በላይ ስለሆንክ በእውነተኛ እኮ ፈጣሪ የሰጠንን መክሊት ብናቀው ኖሮ እንዲህ በሆነ ባልሆነው ላይ ጊዜያችንን አናባክንም ግን አልተረዳንም አልገባንም የተፈጥሮን ህግ የፈጣሪን ህግ በደንብ አልገባንም ያንን በማረጋችን ግን ብዙ በማገልገል ውስጥ ብዙ ትርፍ እናገኛለን ብዙ ጥቅም እናገኛለን የጤና የሰላም የፍቅር ይህ ሁሉ ትርፍ እኮ ነው ትርፍ ገንዘብ ብቻ አጠብቆ ገንዘብ ኖሮት እኮ ሰላም ማያገኝ ሰው ሊኖር ይችላል ገንዘባችሁንም ሰላማችሁንም ታገኛላችሁ ማለት ነው በዚህ ውስጥ ግን ስታልፉ በየትኛውም ሁኔታ ውስጥ ሆናችሁ በቅንነት ውስጥ ሆናችሁ ዋጋችሁን ማሳደግ ትችላላችሁ ከገንዘብ በላይ መሆን ትችላላችሁ ገንዘብ ከእናንተ በታች ነው ከሰው በታች እንጂ ገንዘብ ማን ይሰራው ሰው አይደል ሰው እኮ ይበልጣል ሰው እኮ ማንንም ያልተሰጠው ጸጋ ነው የተሰጠው የማሰብ ነገሮችን የመመራመር የመፈላሰፍ የማስተዋል የማገናዘብ ነገሮችን ለይቶ የማየት ብቃት ነገ የሚሆነውን የመተንበይ ሊሉችንም ነገሮች ማለት ነው ይሄ ሁሉ ጸጋው እኮ ተሰጥቶናል ስለዚህ ይሄን በመጠቀም ብዙ ተአምር መስራት እንችላለን yes of course በርግጠኝነት ማለት ነው ስለዚህ ውስጣችንን ያለውን ጸጋ እንረዳውና አዛ ላይ እንስራበት ያንን ስናደርግ ግን ብዙ የማናያቸው በጣም ብዙ ጸጋዎች ወደኛ ይመጣሉ ለመቀበልም መዘጋጀት ያስፈልጋል ግልጽ ነው ለመቀበል መዘጋጀት ያስፈልጋል ስለዚህ ጊዜ ሰዎች በሚሰጡን ማንነት ላይ መመካት የለብንም አንዳንዴ ሰዎች እኛን አፕሪሼት ሲያደንቁን ሲያበረታቱን በቃ አንተማ በጣም እንዲነ አንቺ እንዲነ ሲሉን እንዳንሰበር ባይዘይ ታንቀቅበሉ ሲያደንቋችሁ yes በጣም ምርጥ ነው የበለጠ ግን መስራት አለብኝ ብለ ነው መሄድ አለብን እንጂ እኔማ እንዴ ተባልኩኝ እኔማ እንዴ ያ አያዛልቅም የሆነ ቦታ ሄደ ተሰበራለ በሰዎች ውጫዊ ሞቲቬሽን ስለሆነ ወይም የውጭ ኃይል ስለሆነ አንተን የሚያበረታታ ውስጥ ያለው ኃይል ሲያበረታታ ግን ከውስጥ የወጣ ከሆነ ሁሉም ነገር ላንተ ምንም እንትን የለውም ይሄ ቫሪሽን ልዩነት የለውም ታቋለህ አቅምን ታቋለህ የበለጠ ደግሞ መስራት እንዳለብህ ታቃለህ እያንዳንዳችን እኮ የተሰጠን ጸጋ ብንጠቀመው ኖሮ በተለያየ ዓለም ላይ አንሰደድም ነበር በተለያየ ቦታ ላይ ታስረን እንቀመጥም ነበር በማይረባውና በሚረባው ሁሉ አንጋጭም ነበር ያለንን የተሰጠንን አገልግሎታችንን የተሰጠንን ጸጋችንን ባለመረዳታችን ባለማወቃችን ግን ብዙ ያጣናቸው ነገሮች አሉ ማለት ነው ግልጽ ነው ስናገለግል ከለር ማየት የለብንም ዘር ማየት የለብንም ፖዚሽን ወይም ስልጣን ማየት የለብንም እከሌ ሀብታም ሰው ሀብታም ስለሆነ እከሌት ባለ ስልጣን ስለሆነች እከሌ እንዲህ ስለሆነ አንለይ ስናገለግል ሁሉንም እኩል አድርገን ሰው ሰው ነው በቃ ምንም የሚለ እኔም ሰው ወለድ አንቺም ስትወለጂ ሌላም እኩል ነን ፈጣሪ ሲፈጥረን እኩል አድርጎ ሁሉንም በእኩል አይን ማየት ማበላለጥ አያስፈልግም በምናደርገው ነገር በምንሰራቸው ስራ በአገልግሎት በምንሰጣቸው የተለያየ መስራ ቤት የተለያየ ድርጅት የተለያየ ቦታ ቤት ውስጥ ተቀጥራችሁ መስራት ሰው ልትኖር ትችላላችሁ ያንን ሰው ስታገለግሉት ይሄ በጣም ፕሮፌሽናል ለብሶ በጣም ሀብታም ሆኖ ስለመጣ ለሱ ልዩ ቦታ ተስጦ ሌላው በምታገለግልበት መልኩ አገልግለው ያም ሰው ሰው ነው ሌላኛውም ሰው ነው ደሃውም ሀብታሙም ሰው ነው እኩልየው አትለያየው የተሰጠንን ድርሻ በአግባቡ እንወጣ የኔ ብሔር ስለሆነ የኔ ጎሳ ስለሆነ የኔ ቋንቋ ተናጋሪ ስለሆነ የኔ አስተማሪ ስለሆነ የኔ ምን አይሰራም
አሰሪየ ስለሆነ አትበል ሁሉንም በእኩል ዳኝ ሁሉንም በእኩል አገልግል ያኑ አንተን ይበልጥ ውጤታማ እንድትሆን የዋጋ ሰው እንድትሆን በቃል በታማኝነት እንድትጸና የሚያረገ በፈጣሪ ዘንድም ዋጋ የሚያሰጥ ሳትለያይ ሁሉንም በእኩል ማየት ስትችል ሁሉንም በእኩል ማገልገል ስትችል ግልጽ ነው። ይሄን በማረጋችን ብዙ ምንጠቀማቸው ምናተርፋቸው ነገሮች አሉ። ማረግን ሌላም ሌላም ነገር ትተን በስማቸው እከሌ ስለሆነ የከሌ አይሰራም እዚህ ጋር በምታገለግሉ በየትኛውም ፖዚሽን ሆኑ በየትኛውም ደረጃ ላይ ሆኑ ጽዳት ሰራተኛም ብትሆን ሁሉንም በአግባቡ ይሄ የከሌ ቤት ስለሆነ ይሄ እንዲህ አይሰራም። ከልብ ሆነ የምትችለውን አድርግ በቃ እኔም እምላችሁ የምትችሉትን ከልባችሁ በንጹህ ልባችሁ ሆናችሁ ውስጣችሁ ሳይበላሽ ውስጣችሁ እንዲህ ሳይዝ ወለም ዘለም ሳይል በቅንነት እናድርገው። ያ ትልቅ ትሩፋት ነው የሚሰጠን። ያ ነው አገልግሎታችንን ለፍሬ የሚያበቃልን። ያ ነው ወደ መልካም መንገድ የሚወስድልን። ይሄን በደንብ ልናስተውለው የሚገባ ነገር ነው። ስናገለግል ሰብአዊነት ይሰማል። በሰብአዊነት ነው በቃ ሁሉንም ሰው እኩል አድርገን ማየት አለብን። እከሌ እንዲ በማለት ሳይሆን ሰብአዊ ሁሉም ሰው ሰው ነው በቃ ለሁሉም ምን ሰጠው ክብር እኩል መሆን መቻል አለበት። በስርዓት ማክበር አለው። ይሄ የኔ ቤት ስለሆነ ይሄ አይምሮ ስለታመመ ወይ እንትን ስላለ መናቅ የለብንም ማንንም ማለት ነው። የምትንቀው ከሆነ አንተም ነገ ትናቃለህ። እወቅ ይሄንን። ሰውን የምታጣጥል ከሆነ አንተም ነገ ትጣጣላለህ። የዘራኸውን ስለምታጭደው ማለት ነው። ስለዚህ በእያንዳንዱ ሁኔታዎች ውስጥ አስተውለን መራመድ ያለብህ በምታደርጋቸው ውስጥ ጥንቃቄ በተሞላበት መልኩ ሁሉንም ባማከለ መልኩ ለማድረግ ሞክር። ዛሬ ስልጣን ስላለ አንዱን እየበደልክ አንዱን ጥሩ አድርገህ የምታገለግል ከሆነ ነገ ዋጋን ታገኝ። ስልጣን አብሮህ አይዘልቅም። ገንዘብህ አብሮህ ላይዘልቅ ይችላል። ነገ መልሰህ አንተ መዘጋ ስለምትገኝ ማለት ነው። ስለዚህ አስተውለን ነገሮችን በመናረግበት ሰዓት በጥንቃቄና በመልካምነት በቅንነት በደግነት እናድርግ። ያንን መልሰን ስለምናጭደው ማለት ነው። ስለዚህ ይሄንን በማረጋችን ትልቅ ህይወትን መኖር እንችላለን። ህልማችንን መኖር እንችላለን። ይሄ በነገራችን አገልግሎት ዝቅ ብላችሁ የነዲያንን ልብስ ስታጥቡ እስቲ አስቡት። የነዲያንን እግር ገላ ስታጥቡ እስቲ አስቡት። ኢጎ የሚባለው ይሄ አልበገራለ እኔ ከማንም በላይ ነኝ የሚለውን ይሄ ትቢተኛውን ማንነት መግደል ይችላል አገልግሎት። ደስ አይልም? ትቢተኛ የሆነውን በቃ ውስጣችሁ አልበገር አልሸነፍ የሚለውን መጥፎ ማንነታችሁን የምትሽሩበት መንገድ ቢኖር አገልግሎት ነው። ስለዚህ በአገልግሎት ውስጥ ህልማችንን መኖር እንችላለን። ህልማችንን ማስተካከት እንችላለን። እየታሸን ስለሆነ የምናልገው ማለት ነው። አገልግሎት ውስጥ ጥቅምን አይደለም እንፈልገው፣ መልካምነትን ፈልገን ስለምናደርግ ለህሌናችን ስለምንቆም ያ ትልቅ ትሩፋት ስለሚሰጠን ማለት ነው። ስለዚህ ይሄን በማድረግ ህልማችን መኖር እንችላለን። ሌሎችን በሚቀጥለው ጊዜ በደንብ እናያለን። የመጨረሻው የህይወታችን የመጨረሻ ግብ ማሳካት የምንችልባቸው በአገልግሎት ውስጥ ስለሆነ እነሱን አይተን እንጨርሳለን። ለዛሬ እዚህ ጋር አበቃለሁ። በደንብ አድርጋችሁ ውስጣችሁን መርምሩት። ስታዳምጡ ዝም ብሎ እንደ ዘፈን ወይ እንደ ሌላ ነገር ሳይሆን በቃ ውስጣችሁ ጋር አዋህዱት። እኔ የምፈልገው እሱን ነው። ያን በማድረጋችሁ ብዙ ትጠቀማላችሁና ስለነበረን ድንቅ ጊዜ አመሰግናለሁ።